ሰላም እንዴት ናችሁ? ውድ ቤተሰቦች ዛሬ እየላችሁ መጣሁት ኢትዮጵያ ውስጥ ስለተከፈተው ፌስቡክን የሚተካ ነው ስለተባለው ፍሬንድ ቶክ ስለተባለ ሶሻል ሚዲያ ነው ማለት ነው። እስከ መጨረሻው ድረስ አብራችሁን ሆኑ ወደ ጉዳያችን። ስለዚህ ዌብሳይቱ ይሄን ይመስላል ማለት ነው። ኢትዮጵያን ሶሻል ኔትወርክ ፕላትፎርም ይባላል ማለት ነው። እንግዲህ ብዙዎች ይሄን ሶሻል ሚዲያ ተቀላቅለውታል ማለት ነው። እንግዲህ ያው ሁሉ ነገሩ ማለት ይቻላል ፌስቡክን የመሰለ ነው ማለት ነው። ምንም የተለየ ነገር የለውም። ስለዚህ ይሄን ይመስላል ማለት ነው። እንግዲህ ከሳይን አፕ ጀምሮ ያለውን እናይ ማለት ነው። ሳይን አፕ ለማድረግ ዩዘር ኔም፣ ኢሜል፣ ፓስወርድ እና እዚህ ጋር እንደምታዩ ጀንደር አለ። እሱን መርጠን ጎ የሚለውን ስንጫን በቀጥታ አካውንታችን ይከፈታል ማለት ነው። እኔ ከዚህ በፊት ከፍቼ ስለነበረ በእሱ ሎጊን ማድረገው ማለት ነው። ስለዚህ እንደምታዩት በቀጥታ ገብቻለሁ ማለት ነው ወደ አካውንቱ። አካውንቱ እንደምታዩት እንግዲህ ይህን ይመስላል ማለት ነው። ያው የፌስቡክን ነገር ነው አጠቃላይ ሁሉ ነገር የሚመስለው ማለት ነው። ስለዚህ ይህን ይመስላል ማለት ነው። ብዙዎችም ተቀላቅለዋል ማለት ነው እዚህ ሶሻል ሚዲያ ላይ። ስለዚህ እናንተም ብትሞክሩት አሪፍ ነው ብዬ አስባለሁ ማለት ነው። እንግዲህ ምንም የተለየ ነገር የለውም እንደምታዩት ማለት ነው። ፌስቡክ ልንጠቀምበት የምንችለውን ነገር እዚህም መጠቀም ይቻላል ማለት ነው። ስለዚህ እዚህ ለየት የሚያደርገው ደግሞ ይሄ ፍሬንድ ቶክ የሚባለው ሶሻል ሚዲያ ማለት ነው። ስንጠቀም እዚህ ጋር እያንዳንዱን ፖስት በምናደርግበት ጊዜ፣ ላይክ ወይም ሸር በምናደርግበት ጊዜ የራሱን የሆነ ፖይንት አስይዞ ማለት ነው ለክፍያ ወይም ለተጠቃሚዎች ክፍያ ይከፍላል ማለት ነው። እንደምታዩት እንግዲህ እኔ የጀመርኩት የከፈትኩት አሁን ነው ማለት ነው። ብዙም አልቆየውም። ስለዚህ በተጠቀማችሁ ቁጥር ምን ያስባል ማለት ነው ወይም በእያንዳንዱ ፖስት በምታደርጉት የሚከፍለው ፖይንት አለ፣ ሸር ባደረጋችሁት። እንዲሁም እንደምታዩት እንግዲህ እዚህ ጋ ነው ማለት ነው ያለው ያስቀመጠው ፖይንት ማለት ነው። እዚህ ጋ ማይ ፖይንት ይላል። እንግዲህ አርን ቴን ፖይንትስ ባይ ኮመንቲንግ ኤኒ ፖስት ይላል ማለት ነው። 10 ፖይንት ኮመንት ባደረጋችሁ ቁጥር ማለት ነው ይሰጣችኋል ማለት ነው። ሌላኛው 15 ፖይንት ባይ ክሬቲንግ ኤኒ ፖስት በምትፈጥሩበት ወይም ፖስት በምታደርጉበት ጊዜ እዚህ ሶሻል ሚዲያ ላይ 15 ፖይንት ይሰጣቸዋል ማለት ነው። ሌላው አርን 5 ፖይንትስ ባይ ሪያክቲንግ ኦን ኤኒ ፖስት ይላል ማለት ነው። እንግዲህ አጠቃላይ እዚህ ጋር ሚዲያው ጋር ፖስት የሚደረጉ እነሱ ጋር ሪያክት ስታደርጉ 5 ፖይንት ይሰጣቸዋል ማለት ነው። ሌላው አርን 25 ፖይንትስ ባይ ክሬቲንግ ኤኒው ብሎግ ይላል ማለት ነው። እንግዲህ ብሎግ ጋር የራሳችሁን ብሎግ ከፍታችሁ ፖስት በምታደርጉበት ጊዜ 25 ፖይንት በአንድ ብሎግ ይሰጣችኋል ማለት ነው። ስለዚህ ያን ይመስላል ማለት ነው። እንግዲህ እንደምታዩት ፍሬንድ ቶክ ኮይንስ ብሎ ታች አስቀመጣቸው አሉ ማለት ነው። ስለዚህ ይሄ ምንድን ነው የሚለው 700 ይላል ለምሳሌ የኔ ማለት ነው። ታች እንደምታዩት 1000 ፍሬንድ ቶክ ኮይንስ ከማን ጋር ከ1 ዶላር ጋር እኩል ነው ይላል ማለት ነው። እንግዲህ ወደ እናንተ ስትሉ ከአንድ ብር ጋራ ማለት ነው። እንግዲህ ውጮችንም የሚመለከት ስለሆነ በእነሱ ደግሞ 1 ዶላር ነው ማለት ነው። ስለዚህ ይህን ይመስላል ማለት ነው። እንግዲህ ፖይንታችሁን እንግዲህ አሁን ፌስቡክ ላይ ስትጠቀሙ ምንም አይነት ጊዜ ተጠቀሙ፣ ምንም አይነት ረዥም ጊዜ ኑሩበት ማለት ምንም የተለየ ነገር የምናገኝበት የለም ማለት ነው። ስለዚህ የፍሬንድ ቶክ የሚባለው ደግሞ በኢትዮጵያውያን የተከፈተው ሶሻል ሚዲያ ማለት ነው። ይህንን የክፍያ አማራጭ አምጥቷል ማለት ነው። ስለዚህ እዛኛው ላይ ፌስቡክ ላይ የተለያዩ ነገሮችን ከምን ጊዜያችን ከምናጠፋ ማለት ነው እዚህ ጋር ብናጠፋ የተሻለ ለእኛም የሆነ ነገር እናገኛለን ብዬ አስባለሁ ማለት ነው። ረዥም ሰዓት በቆየን ቁጥር የተሻለ ነገር ይኖራል ማለት ነው። ወይም ኮይኖችን በመሰብሰብ ወደ ገንዘብ ቀይረን ማውጣት እንችላለን ማለት ነው። የምናወጣበት መንገድም የተለያዩ መንገዶች አሉ ማለት ነው። እነሱን አሳያችኋለሁ ማለት ነው። ስለዚህ በዚህ መንገድ ነው የሚሰራው ማለት ነው።
እንግዲህ እዚህ ጋር እንደምታዩት የዩር ባላንስ 0.7 ወይም 70 ሳንቲም ነው ይላል ማለት ነው። ስለዚህ ዊዝድሮ ማድረግ ይቻላል ወይም ሚኒመም ዊዝድሮዋል 15 ብር ከደረሰ ነው ይላል ማለት ነው። ሌላው የባንክ በባንክ ማውጣት ይቻላል በሞባይል ካርድ እንዲሁም ፔፓል ሚል ነገር አለው ማለት ነው። ስለዚህ በእነዚህ መንገዶች ማውጣት ይቻላል ማለት ነው። እንግዲህ ባላንስ ስንት ማድረስ አለበት ማለት ነው? 15 ብር ማድረስ አለበት ማለት ነው። የኔ 0.7 7 ሳንቲም ነው ማለት ነው። እንግዲህ በዚህ መንገድ ነው ማለት ነው የሚሰራው። እንግዲህ ሌላው እዚህ ጋር የሚያሳየው ማለት ነው በኢንቫይት ዮር ፍሬንድ ጌት ክሬዲት ይላል ማለት ነው። እንግዲህ በእያንዳንዱ አንዳንድ ሰው በውስጣችሁ ወይም ኢንቫይት ጋብዛችሁ በሚመዘገብበት ወይም ሶሻል ሚዲያውን በሚቀላቀልበት ሰዓት ማለት ነው እናንተ ከዛ የምታገኙት ነገር ነው ያስቀመጠ ማለት ነው። እንግዲህ ምንድን ነው የምታገኙት? 5 ብር በእያንዳንዱ ዩዘር ይሰጣችኋል ማለት ነው፣ ወይም ሪፈር ባደረጋችሁት ሰው ማለት ነው። በዚህ መንገድ ለእናንተ ክሬዲት ይሰጣችኋል ማለት ነው። ስለዚህ በእናንተ ስር የተለያዩ ሰዎችን መጋበዝ ትችላላችሁ ማለት ነው። ይህን ይመስላል ማለት ነው ሶሻል ሚዲያው። ስለዚህ ብትሞክሩት ብታዩት ደስ ይለኛል። አብዛኛው ሰዎችም እያዩት ወይም እየተጠቀሙበት ስለሆነ ማለት ነው። ይህን ይመስላል እንግዲህ ዛሬ ይዤላችሁ መጣሁት። ከተመቻችሁ ላይክ እና ሰብስክራይብ ያድርጉ። ይመቻችሁ። ሰላም ነው።